ተማር ልጄ ወገን ዘመድ የለኝ ሀብት የለኝም ከእጄ። ሰላም ተማሪዎች እንደምን አላችሁ? ከዋሸራ አካዳሚ የተዘጋጀ የሚቀርብላችሁ የ12ኛ ክፍል ማትማቲክስ ሳብጀክት ሲሆን ቻፕተር 2 ኢንትሮዳክሽን ቱ ካልኩለስ ነው ማለት ነው። በዛ ስር ዴፊኒሽን ኦፍ ደረባቲቭ ይሆናል። ስለዚህ ኢንትሮዳክሽን ቱ ካልኩለስ ላይ ሁለት ፓርቶች አሉ። ኢንትሮዳክሽን ቱ ደረባቲቭ እና ኢንትሮዳክሽን ቱ ኢንተግራል ካልኩለስ ማለት ነው። ስለዚህ የአሁኑ ሰብቶፒካችን ዴፊኒሽን ኦፍ ደረባቲቭ ይሆናል ማለት ነው። ሌሰን 4 የዛሬው ሌሰናችን ደረባቲቭ ኦፍ ፋንክሽንስ አት ኤ ፖይንት ኤንድ ደረባቲቭ አስ ኤ ፋንክሽን። ስለዚህ ደረባቲቭ በሁለት መንገድ ይገለጻል ማለት ነው። ታይትላችን እንደሚያሳየው ደረባቲቭ ኦፍ ኤ ፋንክሽን አት ኤ ፖይንት ዛት ኢዝ ኢንስታንታኒየስ ሬት ኦፍ ቼንጅ ማለት ነው፣ ወይም ዘ ደረባቲቭ ኦፍ ኤ ፖይንት። ስለዚህ ኤንድ ደረባቲቭ አስ ኤ ፋንክሽን። ስለዚህ ደረባቲቭ ፋንክሽን ይሰጣቸዋል። ስለዚህ ደረባቲቭ በምን ይቀመጣል ማለት ነው? በፋንክሽን ፎርም ይቀመጣል። ደረባቲቭ ኦፍ ፋንክሽን አት ኤ ፖይንት እና ደረባቲቭ አስ ኤ ፋንክሽን እናያለን ማለት ነው በዛሬው ሌሰናችን። ቢፎር ስታርቲንግ ዘ ሌሰን there is learning outcomes or objectives. At the end of this lesson students will be able to ምንድን ነው ይህን ሌሰን ከተማርን በኋላ ቢያንስ ይዘን ማለፍ ያለብን ሌታሲ ሰም ኦፍ ዘ ኦብጀክቲቭስ። የመጀመሪያው ዲፋይን ደረባቲቭ ኦፍ ፋንክሽንስ አት ኤ ፖይንት። ደረባቲቭ አት ዘ ፖይንት ወይም አት ዘ ስፔሲፊክ ፖይንት ላይ ደረባቲቫችን ምን ይመስላል? ይህን ዲፋይን ማድረግ መቻል አለብን። ሁለተኛው ዲፋይን ደረባቲቭ አስ ኤ ፋንክሽን። ደረባቲቭ በፋንክሽን ሲገለጽስ ምንድነው ዴፊኒሽኑ? ምክንያቱም ማቴማቲክስ ላይ ዴፊኒሽን ነው ዛት ዘ ቤዚክ ኬስ ፎር ኤኒ ካልኩሌሽን ዛት ዘ ዴፊኒሽን ኢዝ ቬሪ ኢምፖርታንት። ሶስተኛው ፋይንድ ዘ ደረባቲቭ ኦፍ ዘ ፋንክሽን አት ዘ ጊቭን ፖይንት። አት ዘ ጊቭን ፖይንት ላይ ደረባቲቭ እንፈልጋለን። ፋይንድ ዘ ደረባቲቭ ኦፍ ዘ ፋንክሽን ዊዝ ሪስፔክት ቱ ኤክስ። ያ ማለት ሁለተኛው ታይትላችን ፋይንድ ዘ ደረባቲቭ ፋንክሽን ዊዝ ኢትስ ፋንክሽን። ፋንክሽኑን ደረባቲቭ በፋንክሽን ፎርም ወይም ዊዝ ሪስፔክት ቱ ኤክስ። ፋንክሽናችን ኢን ዘ ፎርም ኦፍ ኤክስ ከሆነ ማለት ነው። ኢን ዘ ፎርም ኦፍ ዋይ ከሆነ ዊዝ ሪስፔክት ቱ ዋይ እንላለን። ዘ ፈርስት ዴፊኒሽን ደረባቲቭ ኦፍ ፋንክሽንስ አት ኤ ፖይንት ሃው ዳዝ ሚን ዘ ደረባቲቭ ኦፍ ኤ ፋንክሽን ኤፍ ኦፍ ኤክስ አት ኤ ነበር ኤ። ስለዚህ አት ስፔሲፊክ ፖይንት የሚለው አት ኤ ቢሆን ኢን ዘ ዶሜን ኦፍ ዲኖትድ ባይ ዘ ደረባቲቭ ኦፍ ኤ ፋንክሽን ኢዝ ዲኖትድ ባይ አት ዘ ጊቭን ፖይንት ኤ ኢዝ ሪትን አስ ኤፍ ደረባቲቭ አት ዘ ጊቭን ፖይንት ኤ ብለን ዲኖትድ ወይም ሲምፖላይዝ እናደርጋለን ማለት ነው። ይህኛው ፋንክሽናችን ነው። ይህኛው ደረባቲቭ እናድርገው ማን ላይ? አት ዘ ጊቭን ፖይንት ኤ። ዚስ ደረባቲቭ ኦፍ ዘ ፋንክሽን አት ዘ ጊቭን ፖይንት ኤ ዲኖትድ ባይ ኦር ሲምፖላይዝድ ባይ ኤፍ ደረባቲቭ አት ኤ ኢዝ ዘ ግራዲያንት ኦፍ ዘ ታንጀንት ላይን። ሀብ ዩ ሪመምበር? ባለፈው ላይ ስታስታውሳላችሁ ግራዲያንት ኦፍ ታንጀንት ላይን ምንድን ነው ያልነው? ኢንስታንታኒየስ ሬት ኦፍ ቼንጅ ነው ያልነው። ስለዚህ ኢንስታንታኒየስ ሬት ኦፍ ቼንጅ ዘ ግራዲያንት ኦፍ ታንጀንት ላይን ዘ ደረባቲቭ ኦፍ ኤ ፋንክሽን አት ዘ ጊቭን ፖይንት ዘ ሃቭ ዘ ሴም ኮንሰፕት። ሶስቱ ተመሳሳይ እንትን ያላቸው። ዘ ላይን ቱ ዘ ግራፍ ኦፍ ዋይ ኢዝ ኢኳል ቱ ኤፍ ኦፍ ኤክስ አት ዘ ፖይንት ኤ። ኤክስ ኤ ከሆነ ሁለተኛ ኦርደር ፔር ወይም ሬንጃችን ማነው? ኤፍ ኦፍ ኤ ነው የሚለው። አት ዘ ጊቭን ፖይንት ኤ ሚንስ ዘ ዋይ ቫሊዩ አት ኤፍ ኦፍ ኤ ነው ማለት ነው። ዛት ኢዝ ዲፋይንድ አስ ኤፍ ደረባቲቭ አት ዘ ጊቭን ፖይንት ኤ ኢዝ ኢኳል ቱ ኤፍ ኦፍ ኤ ፕላስ ኤች ማይነስ ኤፍ ኦፍ ኤ ኦቨር ዋት? ኦቨር ኤች አስ ኤች ጌትስ ክሎዘር ኤንድ ክሎዘር ቱ ዜሮ። ኤች ወደ ዜሮ አፕሮች ወይም በተጠጋ ቁጥር ይሄ ፎርሙላ ምንድን ነው? ዘ ደረባቲቭ ዘ ፋንክሽን አት ዘ ጊቭን ፖይንት፣ ፖይንታችሁ ማናት? አት ዘ ጊቭን ፖይንት ኤ ይሆናል ማለት ነው። ስለዚህ ወይም ይሄ ዴፊኒሽን የማን ነው? ኢንስታንታኒየስ ሬት ኦፍ ቼንጅ ወይም ዘ ግራዲያንት ኦር ዘ ስሎፕ ኦፍ ዘ ታንጀንት ላይን ፎርሙላችን ነው። የሶስቱ ተርሞች ፎርሙላችን ይሄ ነው። ሌታስ ሰም ኦፍ ኤግዛምፕልስ ፋይንድ ዘ ደረባቲቭ ኦፍ ዘ ፎሎዊንግ ፋንክሽንስ አት ዘ ጊቭን ፖይንት ኦር ቫሊዩ። እዚህ ኤግዛምፕል ላይ ሶስት ጥያቄዎችን ነው ያለን። የመጀመሪያው ፋንክሽናችን 9x minus 7 at the given point at 2 ላይ what is instantaneous rate of change or the derivative of the function at the point 2. B x square minus 1 at 2. C ላይ the square root of 3x minus 6 at the point 3.
So what is the derivative with respect to this constant value or the instantaneous rate of change? So ወደ ሶሉሽን ስንሄድ ኤፍ derivative is equal to from the above definition ምንድን ነው የሚለው ኤፍ at what h plus a or a plus h minus f of what a over h when h is closer and closer to what 0. Now substitute for the first function a ማናት 2 so f at a means 2 plus h or h plus 2 minus was f at a means what is equal to 2 over h. ስለዚህ ኤፍ ኦፍ ኤክስ አለን እዚህ ጋር 9x minus 7 እዚህ ጋር ኤፍ ኦፍ 2 plus h this is the functional value so instead of x ማን ተካላችሁ 2 plus hን በኤክስ ቦታ ተኩት so the function 9 into በኤክስ ቦታ 2 ሲደመር h ሲቀነስ ስንት ሲቀነስ 7 minus f of 2 don't forget the bracket in bracket እዚህ ጋር ግን በኤክስ ቦታ ማን መተካት 2 so 9 ሲባዛ በ2 ሲቀነስ 7 ብራኬት ዘጉና the whole over h now simplify or remove the bracket 9 ሲባዛ በ2 18 ሲደመር 9 ሲባዛ h 9h minus 7 9 ሲባዛ 2 18 ሲቀነስ ወይም በኔጌቲቭ ስታባዙት ሲቀነስ ስንት 18 እዚህ ጋር ኔጌቲቭ 7 ነው ማይነስ ማይነስ ምን ይሆናል ይሄ ፕላስ 7 the whole over h እዚህ ጋር ፖዚቲቭ 18 ኔጌቲቭ 18 ይሄ በዚህ ጠፋል ማለት እዚህ ጋር ኔጌቲቭ 7 እዚህ ጋር ፖዚቲቭ 7 ጠፋ ማን ቀረ 9h over what over h which is equal to h በh ጠፋልን which is equal to what 9 so the derivative of this function f of x 9x minus 7 at the point 2 which is equal to what 9 ነው ማለት ወይም the instantaneous rate of change which is equal to or the slope or gradient of tangent line which is equal to 9 let us see proceed to example b ላይ ስንሄድም f derivative at the given point a which is equal to f of a plus h minus f of a the whole over h b ላይ ስንሄድ at ስንት ነው የሚለው at is equal to 2 ነው at is equal to 2 so በa ቦታ ማንተካለን f 2 plus h minus f of 2 over h ስለዚህ ፋንክሽናችን ማለት ነው x ስኩዌር ማይነስ 1 ነው ስለዚህ 2 ፕላስ ኤችን እንተካለን በኤክስ ቦታ እንተካለን ማለት ነው ሶ 2 ፕላስ ኤች ዘ ሆል ስኩዌር ማይነስ 1 ማይነስ ዶንት ፎርጌት ዲስ ብራኬት አጌን ሰብስቲቱት ኤፍ ኦፍ 2 በኤክስ ቦታ 2 ኤክስ ስኩዌር የነበረው 2 ስኩዌር ማይነስ 1 ዘ ሆል ኦቨር ኤች so 2 plus h whole square now multiply this one 2 plus h whole square minus 2 plus h times 2 plus h ሁለት ሲባዛ ሁለት 4 ሁለት ሲባዛ h twice of h times 2 2h h times h square ስለዚህ ምን ይሆናል 4 plus 2h plus 2h 4h plus h square ነው ማለት so 2 plus h whole square substitution h square plus 4h plus 4 minus 1 in bracket 2 square means 4 ማለት ነው minus 1 over h so h square plus 4h 4 minus 1 ስንት ይሆናል 3 is minus so 4 minus 1 3 ነው minus ሲሆንኛው minus 3 እናገኛለን over h so 3 minus 3 0 ነው
ስጋ ማን ይቀራል? ኤች ስኩዌር ፕላስ ፎር ኤች የኤች ስኩዌር እና የፎር ኤች የጋራ ወይም ከሆነ ፋክተር ኤች ስኩዌር ሲካፈል ኤች ይሆናል። ፎር ኤች ዲቫይድ ባይ ኤች ፕላስ ፎር ኦቨር ኤች። ስለዚህ ኤች በኤች ጠፋ። ማን ቀረን? ኤች ፕላስ ፎር ዊች ኢዝ ኢኳል ስንት ይሆናል? አራት። ለምን ኤች ምን ነው? ኤች ክሎዘር ኤንድ ክሎዘር ቱ ዜሮ። ይቺ ምንድና ማለት ነው? ኤች ማለት ዚስ ኢዝ ኦልዌይስ ዜሮ። ምክንያቱም ኤች ወደ ዜሮ በቀረበ ቁጥር ነው። ስለዚህ ዘ ኢንስታንታኔስ ሬት ኦፍ ቼንጅ ኦር ዘ ደሪቫቲቭ ኦፍ ዘ ጊቭን ፋንክሽን ኤክስ ስኩዌር ማይነስ ዋን አት ዘ ፖይንት ኤዝ ኢኳል ቱ ኢዝ ደሪቫቲቭ ዋት ፎር ይሆናል ማለት ነው። እሺ ተማሪዎች በተመሳሳይ መልኩ ሲ ላይ ስንሄድም ያው ነው። ኤፍ ደሪቫቲቭ አት ኤ ዲፋይንድ አስ ፍሮም ዘ አባብ ዴፊኒሽን ኤፍ ኦፍ ኤ ፕላስ ኤች ማይነስ ኤፍ ኦፍ ኤ ኦቨር ኤች። ኤ ስንት ነው የሚለን? አት ኤዝ ኢኳል ቱ ዋት ስሪ ነው። ስለዚህ በኤ ቦታ ዚስ ኢዝ ኤፍ ደሪቫቲቭ አት ስሪ ዊች ኢዝ ኢኳል ቱ ኤፍ ኦፍ ስሪ ፕላስ ኤች ማይነስ ኤፍ ኦፍ ስሪ ኦቨር ኤች። እሺ ፋንክሽናችን ማለት ስጠን as a function square root of 3x minus 6 ነው። square root of 3x minus 6 ስለዚህ በኤክስ ቦታ ማንም ተኩት 3 plus h. so the square root of 3x minus 6 means 3 into 3 plus h minus 6 minus the square root of 3 times 3 minus 6 the whole over h. now the square roots you have to distribute or remove this bracket. the square root of 3 ሲባዛ በ3 9 3 ሲባዛ በh 3h minus 6 minus square root of 9 minus 6 over h. so 9 ሲደመር 3h ሲቀነስ 6 ይላል። ስለዚህ 9 ሲቀነስ 6 እንት ይሆናል 3። so the square root of ማን ይቀረናል? 3h ፕላስ ዋት 3 ሲቀነስ 9 ሲቀነስ 6 ራዲካል 3 ኦቨር ኤች። እሺ ከዚህ በኋላ ምን እናድርግ? አሁን አት ኤች ክሎዘር ኤንድ ክሎዘር ቱ ዜሮ ኤች ወደ ዜሮ እየቀረበ ሲሄድ አሁን እዚጋ ኤች ቦታ ላይ ዜሮ ብትተካ እዚጋ ምን ይሆናል? when the denominator is undefined. so ምን ማድረግ አለብን? you have to rationalize with the numerator. rationalize ኑሜሬተራችን ማን ነው? the square root of 3h ፕላስ 3 እዚጋ ማይነስ የነበረው ይሆናል ፕላስ ራዲካል 3 ኦቨር square root of 3h plus 3 plus radical 3. now multiply it. so multiply binomial እዚጋ ማይነስ እዚጋ ፕላስ ከሆነ ይሄ ሲባዛ በዚህ ማይነስ ይሄ ሲባዛ በዚህ ምን ሆል ስኩዌር. so the square root of 3h plus 3 multiply by the square root of 3h plus 3 ምን ይሆናል? ራዲካል ሳይኑ ይወገድና ማን ይቀራል? 3h plus 3 ማይነስ ራዲካል 3 ሲባዛ ራዲካል 3 ማን ይሆናል? 3 ኦቨር ኤች ኢንቱ ይህ እንዳላስቀምጡት፣ ምክንያቱም አላማችን ምን ማድረግ ነው? ኤችን ከዲኖሚኔተር ላይ ማስወገድ ነዋል ወይም ማጥፋት። ስለዚህ እኛውን አስቀምጡት፣ ምክንያቱም እዚጋ በኤች ቦታ ዜሮ ብተኩ ምን አይሆንም? ይኸኛው አንዲፋይን ስለማይሆን ሶ ስኩዌር ሩት ኦፍ 3h ፕላስ 3 ፕላስ ስኩዌር ሩት ኦፍ ዋት 3h ፕላስ 3 ማይነስ 3 ማን ይቀራል? 3 ማይነስ 3 ዜሮ ነው። ስለዚህ 3h ኦቨር h ኢንቱ ዘ ስኩዌር ሩት ኦፍ 3h ፕላስ 3 ፕላስ h ፕላስ ራዲካል 3 which is equal to h በh ጠፋ ማን ቀራል? 3 ኦቨር ስኩዌር ሩት ኦፍ 3 ፕላስ h ፕላስ ራዲካል 3 ዘን አሁን በኤች ቦታ ኤች ወደ ዜሮ አፕሮች ሲያደርግ ወይም ሲቀርብ ዜሮ ብተኳ አንዲፋይን አይሆንም። ስለዚህ አው ሰብስቲቱት ዜሮ ሶ 3 ኦቨር 3 ሲደመር 0 3 ራዲካል 3 ሲደመር
ራዲካል 3 ሶች ኢዝ ኢኳል ቱ 3 ኦቨር ራዲካል 3 ፕላስ ራዲካል 3 ትዋይስ ኦፍ ዋት ራዲካል 3 ዚስ ኢዝ ዘ ደሪቫቲቭ ኦፍ ዘ ፋንክሽን አት ዘ ፖይንት 3። እሺ ተማሪዎች ወደ ሁለተኛው ዴፊኒሽን ስንሄድ ዴፊኒሽን ኦፍ a function with respect to its variable derivative of a function with respect to x ሁለተኛው ዴፊኒሽን ይሄ ነው ማለት ነው። what says that the function f derivative the function f derivative whose domain consists of the values of x at which f is differentiable. You know differentiable means f has a derivative ማለት ነው። that means f is differentiable means f has a derivative and whose value at any such number valuation ደግሞ at which any such number ነው as h gets closer and closer to 0 is given by f derivative at x which is equal to f of x plus h minus f of x over h at a point ምን ነበር የሚለው f of a plus h minus f of a ነው። ስለዚህ ደሪቫቲቭ ፋንክሽን ዊዝ ሪስፔክት ቱ ኢትስ ቫሪያብል ከሆነ ደግሞ በኤ ቦታ ምን ተካላችሁ ማለት ነው ኤክስ ነው ማለት ነው። ኤክስ ኤ ነበረችው ኤክስ ሆነች፣ እዚጋም ኤ የነበረው ኤክስ። ስለዚህ ኮንስታንቱን ሲምፕሊ መተው ማለት ነው። ሶ ወደ ኤግዛምፕል ስንሄድ ፋይንድ ዘ ደሪቫቲቭ ኦፍ ዘ ፋንክሽን ዊዝ ሪስፔክት ኤክስ። ኤ ላይ ፋንክሽን ኤክስ አለ፣ ቢ ፋንክሽን ኤክስ ኪዩብድ፣ ሲ ፋንክሽን ዋን ኦቨር ኤክስ። ሌታስ ሲ ኤች ዋን ባይ ዋን ዩዚንግ ዘ ዴፊኒሽን ኦፍ ዚስ ዋን። እሺ ተማሪዎች ወደ መጀመሪያ ኤግዛምፕል ስንሄድ መጀመሪያው ሃይብሪ ራይት ኤፍ ደሪቫቲቭ አት ኤክስ ኢኳል ቱ ኤፍ ኦፍ ኤክስ ፕላስ ኤች ማይነስ ኤፍ ኦፍ ኤክስ ኦቨር አት ኦቨር ኤች ዌን ኤች ክሎዘር ኤንድ ክሎዘር ቱ ዜሮ። ሶ ፋንክሽናችን ማለት ነው ኤፍ ኦፍ ኤክስ ኢኳል ቱ ኤክስ ነው። ሶ ኤክስ ፕላስ ኤችን አብስቲዩት ኢንስቴድ ኦፍ ዋት ኤክስ። ሶ ኤክስ ፕላስ ኤች ማይነስ f of x means that's x over h. x plus h minus x. This is positive x, this is minus x. x minus x 0 ነው። so ማንቀረን h over h. h divided by h which is equal to 1. So the derivative of the function f of x is equal to x which is equal to 1. በተመሳሳይ ቢ ላይ ስንሄድ x cubed ነው። f derivative at x which is equal to f of x plus h minus f of x over h. So x cubed x ቦታ ማን እንተካለን x plus h. So x plus h the power of 3 minus f of x means that's the function x cubed over h. x plus h the power of 3 ማለት ነው። x plus h the power of 3 which is equal to ይህን እርስ በራሱ ጊዜ አባዙ ማለት ነው። x plus h x plus h x plus h ቸክ አድርጉት። ይህን አብስታችሁ በዚህ ስታባዙ ምን ታገኛላችሁ? ያው ቱ ጎት x cubed plus 3x square h plus 3x h square plus h cubed ሲቀነስ x cubed the whole over h. So which is equal to እንግዲህ ተመሳሳይ የሆኑ ተርሞች አሉን ማለት ነው። ተርም ያለን x cubed minus x cubed ያለ ስለዚህ ጠፋላችሁ ማለት ነው። so 3 ማን ይቀራል 3x square plus h plus 3x h square plus h cubed over h ነው። ኑመሬተር ላይ ስትመለከቱ ምን አላችሁ? እዚጋ ኤች አለ፣ እዚጋ ኤች አለ፣ እዚጋ ኤች አለ፣ ይጋር አለ። ስለዚህ ኑመሬተር ላይ ወይም ታህቱ ላይ ነው ላዕሉ ላይ የጋራ ማን አለን? ኤች። ኤች ስትወስዱ 3x ስኩዌር ኤች ሲካፈል ኤች ማን ይቀራል? 3x ስኩዌር ይቀራል ማለት ፕላስ 3x ኤች ስኩዌር ሲካፈል ኤች 3x ኤች ፕላስ ኤች ኪዩብ ሲካፈል ኤች ኤች ስኩዌር ኦቨር ኤች ዘን
from the numerator and from the denominator h is what? Cancel out. ስለዚህ ማን ይቀረናል? 3x square plus 3x h plus h square. Then what is the values of h ነው? As h approach to what? 0. h ወደ 0 በቀረበ ቁጥር ስለዚህ ምን ይሆናል? this is what? this is 0. 3x ሲባዛ በ0 this is also what? it's also 0. so ማን ቀራችሁ? 3x square. This is the derivative of the function with respect to x. እሺ ወደ መጨረሻው ኤግዛምፕል ሲ ላይ ስንሄድ the last example C, the derivative of the function with respect to x, f derivative at x, which is defined as f of x plus h minus f of x the whole over h. Now functionaችን ነው የሚለው f of x equal to the function f of x equal to 1 over x ነው የሚለው። ስለዚህ በኤክስ ቦታ ነው ማንም ተካው this is a functional value x plus hን በኤክስ ቦታ so እናገኛለን እዚህ ጋር 1 over x plus h minus f of x ማለት ደግሞ 1 over x over hat over h 1 over x plus h minus 1 over x. ይሄኛውን ሲምፕሊፋይ እናደርጋለን መጀመሪያ ያው ቱ መልቲፕላይ ክሪስ ክሮስ 1 times x minus 1 times x plus h over x plus h times x into x plus h over h አለን over h ይሄኛውን ሪሙቭ ዘ ብራኬት ስናደርግ x minus h over x into x plus h over h አለን ሲካፈል ለማን ማለት ነው? ሲካፈል ለh ማለት ሲካፈል ለh so which is equal to x minus x 0 ማን ቀረን? minus h over x into x plus h. What means division? The product of its reciprocal 1 over h. ስለዚህ h በዚህ h ጠፋላችሁ ከላይ ማን ይቀረናል? ኔጌቲቭ 1 ኦቨር ይህን ማባዛት ትችላላችሁ x ስኩዌር ታይምስ xh so which is equal to negative 1 over when h approach to what? 0 የ0 ሲሆን ማን ቀረ ማለት ነው? minus 1 over x square. This is the derivative of the function with respect to x. እሺ ተማሪዎች ለዛሬው ሌሰናችን እዚህ ላይ እንጨርሳለን። በሚቀጥለው ሌሰን እስከምንገናኝ ላይክ፣ ኮመንት፣ ሼር እንዲሁም ሰብስክራይብ ማድረጋችሁን አትዘንጉ። መልካም ቀን ይሁንላችሁ። ፀሐይ ነው ላልተማረ ሰው ግን ቀኖች